በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዳዊት መዝሙር መዝሙር 136 በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንንም ባሰብናት ጊዜ አለቀስን። በአህያ ዛፎቿም ላይ መሰንቆቻችንን ሰቀልን። የማረኩን በዚያ የዝማሬን ቃል ፈለጉብን። የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ በረሳሽ ቀኜ ትርሳኝ። ባላሰብሽ ብላሴ በጉሮሮዬ ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድድ። አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ። እስከ መሠረቷ ድረስ አፍርሱ አፍርሱ ያሏትን አንቺ ወራዳ የባቢሎን ልጅ ሆይ ስለ ተበቀልሽን የሚበቀልሽ የተመሰገነ ነው። ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው። ምስጋና ለእግዚአብሔር ይሁን። የዳዊት መዝሙር መዝሙር 137 አቤቱ በፍጹም ልቤ አመሰግንሃለሁ፣ የአፌን ነገር ሰምተኸኛልና። በመላእክት ፊት ዘምርልሃለሁ፣ ወደ ቅዱስ መቅደስ እሰግዳለሁ። ስለ ምሕረትህና ስለ እውነትህ ስምህን አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና በጠራሁ ቀን በፍጥነት አድምጠኝ። ነፍሴን በኃይልህ በብዙ አጸናሃት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህን ቃል ሁሉ ሰምተዋልና። በእግዚአብሔርም መንገድ ይዘምራሉ፣ የእግዚአብሔር ክብር ታላቅ ነውና እግዚአብሔር ከፍ ያለ ነውና። ወደ ችግረኞችም ይመለከታልና ትዕቢተኞችንም ከሩቅ ያውቃል። በመከራ መካከል እንኳን ብሄድ አንተ ሕያው ታደርገኛለህ። በጠላቶቼ ቁጣ ላይ እጆቼን ትዘረጋለህ፣ ቀኝም ታድነኛለች። እግዚአብሔር ብድራትን ይመልስልኛል። አቤቱ ምሕረት ለዘላለም ነው፣ አቤቱ የእጅህን ሥራ ቸል አትበል። ምስጋና ለእግዚአብሔር ይሁን። የዳዊት መዝሙር መዝሙር 138 አቤቱ መረመርኸኝ አወከኝም፣ አንተ መቀመጤንና መነሳቴን አወቅህ። ሐሳቤን ሁሉ ከሩቅ አስተዋልህ፣ ፍለጋዬንና እረፍቴንም አንተ መረመርህ። መንገዶቼን ሁሉ ቀድመ አወቅህ፣ ያመጻ ቃል ባንደበቴ እንደሌለ። አቤቱ አንተ እንሆ የቀድሞውንና የኋላውን አወቅህ። አንተ ፈጠርኸኝ እጅህንም በላይ አደረግህ። እውቀት ከእኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። ከመንፈስ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ በወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ አንተ በዚያ አለ። እንደ ንስር የንጋት ክንፍ ብወስድ እስከ ባሕር መጨረሻም ብበርር፣ በዚያ እጅ ትመራኛለች፣ ቀኝም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ ባንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቁኜ የተፈጥር ያለውና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሠራው ጊዜ አካሌም በምድር ታች በተሠራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሠራ አካሌን ዐይኖች አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖር በመጽሐፍ ተጻፉ። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው! ቁጥራቸውም እንደምን በዛ! በቁጥራቸው ከአሸዋ ይልቅ ይበዛሉ። ተነሳሁም እኔም ገና ካንተ ጋር ነኝ። አቤቱ አንተ ኃጢአተኞችን የምትገድል ከሆንስ፣ የደም ሰዎች ሆይ ከእኔ ፈቀቅ በሉ። በክፋት ይናገሩብሃልና ጠላቶችም በከንቱ ያምፁብሃል። አቤቱ የሚጠሉህን እኔ የጠላው አይደለሁምን? ስለ ጠላቶችም አልተሰቀቅኩምን? ፍጹም ጥል ጠላኋቸው፣ ጠላቶችም ሆኑኝ። አቤቱ መርምረኝ፣ ልቤንም ወቅ፣ ፈትነኝ፣ መንገዴንም ወቅ። በደልንም በእኔ ውስጥም ብታገኝ እይ፣ የዘላለምንም መንገድ ምራኝ።
ምስጋና ለእግዚአብሔር ይሁን። የዳዊት መዝሙር መዝሙር 139። አቤቱ ከክፉ ሰው አድነኝ፣ በልባቸው ክፉ ካሰቡ ከአመፀኞችም ሰዎች ጠብቀኝ። ቀኑን ሁሉ ለሰልፍ ይከማቻሉ፣ ምላሳቸውን እንደ እባብ ሳሉ፣ ከከንፈራቸውም በታች የፉኝት መርዝ ነው። አቤቱ ከኃጢአተኞች እጅ ጠብቀኝ፣ እርምጃዬንም ሊያሰናክሉ ከመከሩ ከአመፀኞች አድነኝ። ትዕቢተኞች ወጥመድን ሰወሩብኝ፣ ለእግሮቼ የሚወጥመድ ገመድ ዘረጉ፣ በመንገድ እንቅፋትን አኖሩ። እግዚአብሔርንም አንተ አምላኬ ነ የልመናዬን ቃል ለአቤቱ አድምጥ አልሁት። አቤቱ ጌታዬ የመድኃኒቴ ጉልበት፣ በሰልፍ ቀን ራሴን ሸፈንህ። አቤቱ ከምኞቴ የተነሣ ለኃጢአተኞች አትስጠኝ፣ በላዬ የተማከሩ እንዳይጓደዱ አትተወኝ። የሚከብቡኝን ራስ የከንፈራቸው ክፋት ይክደናቸው፣ የእሳት ፍም በላያቸው ይውደቅ፣ እንዳይነሱም ወደ እሳትና ወደ ማይበል ይጣሉ። ተናጋሪ ሰው በምድር ውስጥ የማይጸናም፣ አመፀኛን ሰው ክፋት ለጥፋት ይፈልገዋል። እግዚአብሔር ለድሃ ዳኝነትን ለችግረኛም ፍርድን እንዲያደርግ አወቁ። ጻድቃንም በእውነት ስምህን ያመሰግናሉ፣ ቀኖችም በፊት ይኖራሉ። ምስጋና ለእግዚአብሔር ይሁን። የዳዊት መዝሙር መዝሙር 140። አቤቱ ወደ አንተ ጮኹ ስማኝ፣ ወደ አንተ ስጮኽም የልመናዬን ቃል አድምጥ። ጸሎቴም በፊት እንደ ዕጣን ተቀበልልኝ፣ እጅ መንሳቴም እንደ ሰርክ መሥዋዕት ትሁን። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼን መዝጊያ ጠብቅ። ልቤን ወደ ክፉ ነገር አትመልሰው፣ አመፅን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ፣ ከምርጦቻቸውም ጋር አልተባበር። ጻድቅ በምሕረት ይገስጸኝ ይዝለፈኝም፣ የኃጢአተኛ ዘይት ግን ራሴን አይቅባ። ጸሎቴ ገና በክፋታቸው ላይ ነውና። ኃያላኖቻቸው በዓለት አጠገብ ተጣሉ፣ ጣፋጭ ናትና ቃሌን ይሰማሉ። በምድር ላይ እንደ ተሰነጠቀ እንደ መሬት ጓል፣ እንዲሁ አጥንቶቻችን በሲኦል ተበተኑ። አቤቱ ጌታ ዐይኖቼ ወደ አንተ ናቸውና በአንተ ታመንሁ። ነፍሴን አታውጣት ከሰወሩብኝ ወጥመድ፣ አመፅንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኃጢአተኞች በወጥመዳቸው ይውደቁ። ምስጋና ለእግዚአብሔር ይሁን፣ አሜን።